አሻም የተከበራችሁ አድማጮቻችን በአሜሪካ የሚኖሩ ኢትዮጵያውያንን ታሪክ ከሚመዘገበው ጨዋታ እንግዳችን የረጅም ዓመታት የዳላስ ቴክሳስ ኗሪ ናቸው። በግሬ የፈለጉት በፈረስ ይመጣል እንደሚባለው አዲስ አበባ ለረፍት በመጡበት ጊዜ አግኝተናቸው በሸገር 102.1 ሬዲዮ ስቱዲዮ ጋብዘን የህይወታቸውን ጉዞ በሰፊው አጫውተውናል። አቶ መናሴ በየነ ይባላሉ። አቶ መናሴ በቀዳማዊ ኃይለ ሥላሴ ዩኒቨርሲቲ የጀመሩት ትምህርት የተማሪዎች መሪ በነበረው የጥላሁን ግዛው ሞት ትምህርት ሲቋረጥ ትምህርታቸውን በአሜሪካ አጠናቀው ወደ ኢትዮጵያ ለመመለስ ወሰነው ከሄዱ ጥቂት ኢትዮጵያውያን አንዱ ናቸው። እሳቸው በትምህርት ላይ ሳሉ በኢትዮጵያ አብዮት ይካሄዳል። ብዙዎች በነበራቸው የፖለቲካ አቋም ህይወታቸውን ያጣሉ፣ ይታሰራሉ። እሳቸውም ትምህርታቸውን ቢያጠናቅቁም አሜሪካ ቤቴ ብለው እዛው ይቀራሉ። አቶ መናሴ የፕሮግራምና የሶፍትዌር ዴቨሎፐር በመሆን በትላልቆቹ የአሜሪካ ባንኮችና ለኤቲኤንቲ ለረጅም ዓመት ሰርተዋል። ይህ የቅዳሜ ጨዋታ እንግዳ ዝግጅት ነው። የአቶ መናሴን ጨዋታ ከመረጧቸው ዜማዎች ጋር አስማምተን እናቀርባለን። ሸገር 102.1 የእናንተ ሬዲዮ። አቶ መናሴ በየነ የተወለዱት አዲስ አበባ ሲሆን ያደጉት ጌዶ በመትባል አነስተኛ ከተማ ውስጥ ነው። ትምህርታቸውን ከቄስ ትምህርት ቤት ጀምረው በጌዶ ደጃዝ ማጫጫ አንደኛ ደረጃ እስከ 8ኛ ክፍል ድረስ ተምረዋል። ሁለተኛ ደረጃ ትምህርታቸውን የተከታተሉት በመድኃኔዓለም ወይንም ባላባት ትምህርት ቤት ነው። በመቀጠልም በኃይለ ሥላሴ ዩኒቨርሲቲ አዲስ በተከፈተው የስታቲስቲክስ ትምህርት ክፍል ትምህርት የጀመሩ ቢሆንም የወቅቱ የተማሪዎች ፖለቲካ እንቅስቃሴ መሪ የነበረው ጥላሁን ግዛው በተገደለ ጊዜ ትምህርታቸውን አቋርጠው በ1971 ለትምህርት ወደ አሜሪካ ሄዱ። ከዛን ጊዜ ጀምሮ በአሜሪካ ዳላስ ቴክሳስ ኑሯቸውን መስርተው ይኖራሉ። በሸገር 102.1 ስቱዲዮ ኢትዮጵያውያን በአሜሪካ ኦራል ሂስትሪ ፕሮጀክት አዲስ አበባ የተካሄደ ቃለ መጠይቅ ነው። አቶ መናሴ አብረውኛሉ። እኔ ማዛ ብሩ ነኝ። አቶ መናሴ እርሶ አሜሪካን ሀገር ለትምህርት በመጡበት ጊዜ አሜሪካን ሀገር ለመኖር ትምህርት ላይ ሲቆዩ ብቻ የሚፈቀድ ይመስለኛል። ግፋቢል በትርፍ ሰዓት ስራ መስራት ችለዋል ይመስለኛል። እስቲ ንገሩን። ትርፍ ስራት፣ ያቺ ትርፍ ስራ ደግሞ በስንት መከራ መሰለሽ የምትገኘው። እዚህ ችግር አለ ተብሎ ለ20 ሰዓት ነው የሚፈቅደው ኢሚግሬሽን። ችግር አለብኝ ከዛ ገንዘብ እንደ ልብ ማውጣት አልተቻለም። አብዮቱ ይፈነዳል። ይቅርታ አይደለ? ከዛ ደግሞ አብዮቱን ፈነዳ ወዲያው። ብዙ ሳይቆይ አብዮቱ ፈነዳ ስለሚባል ነው አብዮት መጣ። 2 ዓመት በኋላ አብዮቱ ፈነዳ። ያም ጥሩ ስበብ ሆነን፣ ያኔ ምንም ስበብም መስጠት የለብንም ዝም ብለን ሄደን ብቻ ማስመታት ነው። ግን ሬጅስተር ማድረግ አለብን ትምህርታችንን። ለሰምስቱሩም ሬጅስተር አድርገን አሳይተን 20 ሰዓት ነው ማክሲመም የሚፈቅዱልን በሳምንት ውስጥ ስራ ለመስራት። ከዛ በላይ እንዳትሰሩ እንባላል። እና ያችን 20 ሰዓት ይፈቅዱልናል። እሷን እያደረግን ቆየን። እንግዲህ ልክ ማስተርስ ስጀምርም ስቲል ወደዚህ ለመመለስ ፍላጎት ነበረኝ። ግን እንዳትመጣ ተባልኩ በደርግ ጊዜ። ያው ጓደኞቼም ብዙዎች እዚህ ተገደሉ፣ እማቃቸው የሰፈር ልጆችም እና እንዳትመጣ ተባልኩ። አልመጣም አልኩ። ታዲያ እንዴት ላደርግ ብዬ ትምህርቱን ያው ማስትሬቱን ቀስ እያልኩ ልማረው እንጂ ቶሎ ከጨረቅሱ ደግሞ መንግስት ደግሞ እዚህ ያባረረኛል እንደገና ለፒኤችዲ ፕሮግራም ካልሰጡኝ ምናምን ብዬ ቀስ እያልኩ ሬጅስተር እያደረግኩ ለኢሚግሬሽን ካሳየሁ በኋላ ዊዝድሮ አረጋለሁ ኋላ ኢሚግሬሽን ከፈቀደልን በኋላ እንደዛ እያደረግኩ እስከ 1978 ነው 79 ድረስ ቆየን። ከማስትሬቴን ካገኘ በኋላ ፒኤችዲ ፕሮግራም ጀመርኩ። ከዛ እንደ አጋጣሚ ሆኖ ባለቤቴን ተዋውቄ አገባሁ፣ ልጅም ወለድኩ 1980 ልጅ ስወልድ። ከዛ ትምህርቱ ይብቃልኩኝ በቃ ፒኤችዲውንም ተውኩት። ልጅ ማሳደግ ይሻላል። ልጅ ማሳደግ እንትን ደም ግፊቱን መጣ፣ የስራው ወከባ አለ ባንድ በጣም እና አዎ። እንግዲህ አንዳንድ ሰዎች ተመልሰዋል ከአብዮቱ በኋላ። ከአሜሪካን ሀገርም እንደዚሁ የእናት ሀገር ጥሪ ነው እንደዚህ የሚባል ነገር ነበር ይመስለኛል። የመጡ ሰዎች ነበሩ። እንግዲህ እርስዎ ትምህርት ላይ ስለነበሩ ስላልጨረሱም ሊሆን ይችላል። ያው ደግሞ ወዲያውኑ መራራ ወደ ሆነ ነገር ተቀየረ። አዎ። አይ በደርግ ጊዜ ትክክል፣ በደርግ ጊዜ መቼም ለመመለስ በጣም ከባድ ነው።
የምንሰማቸው ወሬዎች በሙሉ ሆሮብል ነበሩ። በጣም አሰቃቂዎች ናቸው። ቁጭ ብለን ማልቀስ ነው። እኔ ቀን ማራለሁ ማታ ስራ መሰራው ይሄ ሴኩሪቲ ጋርድ የሚሉት ነው። ዝም ብሎ ቁጭ ብሎ በቴሌቪዥን ስክሪን መቃኘት ነው በሮቹ ምናምኖቹን እና እዛው እያጠናሁ ማታ ማታ እስከ 8 ሰዓት ለሊቱ ምንድን ነው የሚባለው? አዎ 8 ሰዓት ለሊት 9 ሰዓት ድረስ ትንልልና ተመልሼ ወደ ክፍል ነው መገባው። ምንም እንቅልፍ ሳልገባ አዎ የሁለት የሶስት ሰዓት ናፕ ብቻ ነው። እና እንደዛ እያደረግን ምንድን ነው ወረቀቶች ይደርሱናል፣ ከዚህ ይላካሉ። ከሌ እንደዚህ ያረገ እዚህ እንዲህ ያረገ ከዛ ኢሃፓም ተመሰረተ ተባለ። የኢሃፓ ደጋፊዎች ሆንኛም ምንድን ነው የሚካሄደዋል ይደርሰናል። ከሌ እንደዚህ ሆኖ ዛፍ ላይ ያደረ ነው ቤቱ መግባት አይችልም፣ ዛፍ ላይ ያደረ እንደዚህ እያደረገ ነው። ማልቀስ ብቻ ነው እና አለቅሳለን። አንዳንዱ እኔ ሆደ ቡቡ ስለሆንኩ ማልቀስ ይቀናኛል እና አለቅሳለሁ። ጥሩ ነው እኮ። አዎ ሴታ ሴት እባላለሁ ልሆን ወንድ አያለቅስም ይባላል። ግን ሞኝነት ነው እንደ ኢሞሽን ሲመጣ የግድ አንቆ ከመያዝ ማውሰጧቱ ጥሩ ነው እና እንደዛ እያደረግን ቆየን። ማህበር ነበራችሁ ይመስለኛል። ትክክል ነው። አዎ የታወቀ ነበር። ኢትዮጵያውያን ማህበር ነው። አዎ ኢትዮጵያውያን ተማሪዎች ማህበር በሰሜን አሜሪካ የሚለው ሜምበር ነበራት። አዎ ኢዙና ይባላል። እሱን የተቀዳቀልነው ትንሽ ቆየት ብለን ነው በ1973 እንግዲህ እኔ 17 የሄድኩት 73 ነገሮች እየባሱ መጡ። ኢህአፓም ገና ዲክሌር አላደረገም ለነገሩ፣ ግን ይሄ የተማሪው ንቅናቄ አለ። የአውሮፓ ተማሪዎችም ነበሩ እና ያኔ እንግዲህ ትንሽ ስፕሊት አድርገው የመኢሶንና የኢህአፓ ደጋፊ ወደ መሆን አዝማሚያ ነው ማለት ነው። የአውሮፓዎች ለየት ያለ መስመር ይዘው መስመሩ እንኳ ያው ነው፣ እንደው ትንሽ ብቻ አለመግባባቶች ናቸው። መጡ ከአውሮፓ ድረስ ሁለት ሶስት ልጆች ተማሪዎች መጡ። እኔ ባለሁበት ዩኒቨርሲቲ ኦፍ ቴክሳስ አት አርሊንግተን አሁን በዛ ብለን አንድ 7 ነን 8 ተማሪዎች አለን። እኛን ሞቢላይዝ ለማድረግ ነው መሰለኝ መጡ። ነገሩን እንደዚህ ነው ምን አሉ። እኔ ጥሩ ነው አልኩ። በቃ ያው እዚሁ ጀምሬው ስለነበረ የፖለቲካውን እንትን አዝማሚያ ጥሩ ነው ብዬ እንትን ብዬ ነበረ። ኋላ እስቲ ዲሲ እንሂድ አሉ አንድ ሁለት ጓደኞቼ። ለእረፍት ለክሪስማስ ሲዘጋ ትምህርት ቤት ሄድን። በመኪና ነው የሄድነው። አንድ ጓደኛችን ከዲሲ የመጣ ነበረ፣ በሱ መኪና ሄድን። ሄደን ለካ የዲሲዎቹ በጣም ኃይለኞች ናቸው። ብዙዎቹ ትምህርትም አይማሩም እንደኛ። እኛ ዩኒቨርሲቲ ውስጥ ትምህርት እያላጋን ነው ግራ ቀኝ፣ እነሱ ፖለቲካውን ብቻ ነው እንትን የሚሉት። ኢዙና የሚባል ኦርጋናይዜሽን አለን፣ ኑ እስቲ ጥናት ክበባችንን እዩ ብለው አንድ ጊዜ እንትን ሲሉ ሄድን ጥናት ክበባቸው። አየን እንዴት እንደሚከራከሩ። ይከራከራሉ፣ በጣም ጥይቶች ናቸው ያኔ ጎበዝ ጎበዝ ጥይቶች። አንዱ እንደውም መጥቶ እዚህ ኢህአፓ እንደተመሰረተ አገር ቤት ገብቶ ወዲያውኑ የተሰዋው ሜዳ ገብቶ እና ማን ይባላል ስሙ ማን ይባላል እባክሽ፣ እሱ ቤት እኮ ነው ያውም ያረፍኩት ሄጄ። ስም ነገር እኮ እንዳንዴ። አዎ ስሙ ለጊዜው ትንሽ ጠፋብኝ፣ ብዙ ነገሮች እያሰብኩ ስለሆነ። ልክ ነው። አዎ እዛ ውስጥ ይገባና ድብልቅልቅ ነው የሚለው እና በጣም ጥይት የሆነ እንዲያውም። ምንድን ነበር ግን ክርክሩ? ምንድን ነው በነ ማኦ ሴቲንግ ቶት መጽሐፍት የሌኒን የነ ትሮትስኪና ሌኒን ልዩነቶች እንዴት ነው? ትክክል ነው ትክክል አይደለም? በዛ ላይ ደግሞ የትኛው አይነት ሬቮሉሽነሪ ወይ ነው የሚያዋጣው በሚል እንትን ነው። አዎ አዎ። እና ብዙ ቮሊዩም ያላቸው መጽሐፍት እየተሸከሙ ነው የሚመጡት እነሱ። እዛ ገልብጠው ምስክርነት ከዛ እያወራረዱ ነው የሚከራከሩ። ሆሆ ላለው እኔ እሱን እያየው እዚህም ደርሳችኋል እንዴ ብዬ። ለማንኛውም ቴዎሬቲካል የሆነ የቲዮሪ ክርክር ነው። የቲዮሪ ክርክር ነው፣ በሙሉ የቲዮሪ ክርክር ነው። እና የሴቶችን ማህበር ያኔ ገና በደንብ አልተቋቋመም። ሴቶች በጣም ጥሩ የሆነ አቋም ይዘው የሚከራከሩ ነበሩ ያኔ እና እሱን አየን። ተመልሰን ወደ ዳላስ ስንሄድ በሉ እንግዲህ አሁን የአውሮፓዎችን አይተናል። ጠየቅናቸው፣ ልዩነት አለን አሉን። ነገሩን የዋሽንግተን ልጆች ከአውሮፓዎች ጋር ልዩነት አለን፣ እነሱ እንደዚህ እያሉ ነው። አሁን የደርግ መንግስት አብረን ብንሰራ
ምንም የሚጎዳ ነገር የለውም ይላሉ። እኛ ግን ወታደር በኔቸር ዲክቴተር ስለሆነ በዲክቴተርሺፕ የሚመራ አብዮት ያልኩን ተቀበል ነው እንጂ ሌላ ነገር ማለት አይቻልምና ባይሆን ወታደር ስራውን አገር የመጠበቅ ስራውን ይስራ እንጂ የሲቪል ስራ ሲቪል ነው መያዝ ያለበት የመንግስትን ስራ በዛ ትልቅ ልዩነት አለና አሉ። በሏትኑ ይሄንን ብለው ለኛም ማቴሪያል ሰጡን። ይዘነን ዋላ ዳላ ስንደርስ በቃ ተከራከርንኛ ማንን እንከተል የዚህ ይሻላል ለዛል ለጊዜው ለጥቂት ጊዜ ከዋሽንግተኖች ጋራ የነሱን እንትን ተከትለን ሄደን ነበር። ዋላ ኢሃፓና መኢሶን ለይተው ሲወጡ ኢሃፓ ተደራጅቻለሁ ብሎ ሲወጣ በሉ እንግዲህ አቋም እንለይ እንግዲህ የኢሃፓን መስመር የምትከተሉ የመኢሶንን የምትከተሉ ስፕሊት አደረግን። ከዛች ካለ ነው ከ15 ምናምን ከማንበልጥ ስፕሊት አደረግ ብዙ የኢሃፓን መንገድ የኢዙናን ተከትለን በዛው ቀጠል ሌሎቹ የመኢሶን እንደውም እነሱ እኛን የሚወቅሱን የከበርቴ ልጆች ስለሆናችሁ ነው እናንተ ንብረት እንትን እንዳይባልባቸው ይያሉ ይወቅሱን ነበር። እንዳጋጣሚ ሆኖ ደግሞ ትንሽ በራሳቸው ሀብት የመጡ ልጆች ናቸው አብረን ይሆን ነውና እናንተ የከበርቴ ልጆች ስለሆናችሁ ነው ብሎ ወቀሱን። አይ ይሃፓ የከበርቴ ነው ብሎ አላችሁ እንዴ? ኋላ ኢዲዩ መጣ እንግዲህ ይሄው ኢዲዩ ናችሁ እናንተም አሉን። አይ ባካችሁ ተውናል ለማንኛውም እንደዛ አይነት ነበርና ቻፕተር ስትሮንግ የሆነ ቻፕተር አቋቁመን ነበር። ብርቅ ነበር ኢትዮጵያዊ ማግኔት 2-3 ስቴቶች ያቋረጥነ ነበር አበሻ አለ ከተባለ ይሄን ምን እንገናኘው በጣም ብርቅ የሆነበት እና ውይይቱም ያው ስለሀገራችሁ ወደፊት ጣ ነው። አው ነው በቃ ሙሉ በቃ ኮሚትድ የሆነ ነው ስለሀገር ነው በቃ እኛ አሜሪካ ውስጥ እንኖራለን ብለን በፍጹም ምንም ቅዠትም አልነበረንም። ግን ደርግ የከፋ ሲመጣ በተለይ ቀይ ሽብር ብሎ ካጨደ በኋላ አይ እንግዲህ ማቶነና ትቼ ሀገር ብለን ቆየን። ልክ ያደግ በገባ በአመቱ ነው እኔ ለመጀመሪያ ጊዜ ከ23 አመት በኋላ የተመለስኩት ቤተሰቦችን ይዤ ልጆችን ይዤ መጣሁ። አቶ ምናሴ እንግዲህ ከዚህ ከፖለቲካው ማህበር ውጪ ደግሞ እንደገና በግል ደግሞ የመሰረታችሁት ኢትዮጵያ ኮሚኒቲ አለ አሁን ዳላስም ኢትዮጵያ ቤተክርስቲያን ያለ ይመስለኛል የተለያዩ ሃይማኖቶች እስልምናም እንደዚሁ ሳይኖር አይቀርም ይኖራል አሉ። አዎ ስለሱ እንዲነግሩኝ ፈልጌ ነው። ጥሩ የፖለቲካው አንድ ነገር ሆኖ ግን በማህበራዊ ጉዳይ ደግሞ እርስ በርስ እንግዲህ ይሄ የማህበራዊው የመጣው ብዙዎች መሰደድ ሲጀምሩ ነው። በሱዳንም በጅቡቲም በሶማሌም እያ በኬንያም እያረጉ መምጣት ጀመሩ። ያኔ እነዚህ አዳዲስ የሚመጡ እንግዲህ ይሄ ወደ 70ዎቹ መጨረሻ አካባቢ ላይ 79-80 በተለይ በ1980 በፈረንጆች ነው ምን አው ለከናግ በ1980 ነው በቃ ዋና መጉራፌ ጀመሩት። ብዙም አይደለም ያኔ እና ስናያቸው ምንም የተሰጣቸው ኦሪንቴሽን የለም አያቁም ምንንም። የካቶሊክ ቻሪቲ የሚባል አለ እዛ ዳላስ ውስጥ እሱ ነው ሞር ስፖንሰር ያረገ የሚያመጣቸው እና ዛ ትልቅ አንድ ቤተክርስቲያን የነበረ ተተውታል ቤተክርስቲያን ሰርቪሱን ግን እንደ ኦፊሶች ምናምን አድርገው አዳራሾች አሉ ክፍሎች አሏቸው እዛ ውስጥ ነው ያመጡ ዝም ብሎ የሚያስቀምጧቸው እንደምንም እንደው የሚችሉት አይነት ነገር ስራ ጠረጋም ይሁን ምን ያስገቧቸው ለኑሮ ያንን ያስጀምሯቸዋል። እናኛ ያንን ስናይ እስቲ ምን እናድርግ ብለን ካለችን ሚንስ ሚኒመም ዌጅ ምናምን ነው እኛ የምንሰራው አንድ 20 ማንሞላም ተሰባስበን ያዋጣን ገንዘብ ድንች ሽንኩርት 20-30 ኪሎ ሚሆን በበልክ እየገዛን እንሰጣቸዋለን። እነሱ ያበሰሉ ምን ይያሉ ይበላሉ። ብርድ ልብስ አንሶላ ፍራሽ ማብሰያ ቁሳቁስ እየሰጠን አደረጀናቸው እና በዛ ነው መጀመሪያ ኮሚኒቲው ትንሽ እንትን ይያለ የመጣው። እንደዛ የሆነ ያለ ምን ይሆናል ድርቅ ኢትዮጵያ ውስጥ በጣም ትልቅ ድርቅ ገባ ተብሎ የድርቅ እርዳታ ይፈልጋሉ ህዝቦቻችን የሚል እንትናል እና እዛ ያሉ ደግሞ አንዳንዶቹ እቺ ፖለቲካ መከረኛ ናት ከኤርትራ የመጡ እነዚህን ይሄንን አበሻ እንብላው ሲሉ ሲነጋገሩ የትግራይ ልጆችም አንዳንድ አሉ ማላቸው ይሰማሉ ያችን እንደዚህ ይያሉ ነው እነዚህ ኤርትራኖች ያኔ እንግዲህ አልታ የተለዩ አይደሉም ሁሉም አንድ ላይ ነው። አዎ እንደዚህ ይላሉ ሲባል የኛ ልጆች የሚያዋጡት አንሰጥም በቃ እናቁም መስጠቱ ነው
እንዴ ምን ነካችሁ? እነሱ የፈቀዱትን ይበሉ እንደዛ የሚሉትን ያያየን የለየን በሉ እናንተ እንደሱ የምትሉ ከሆነ ተላዩ እኛ ግን ለምንረዳው እንረዳለን ይያልን እንስጣቸው እንዳጋጣሚ እንደው ፈርዶብኝ እኔ ብዙ ጊዜ እመረጣለሁ ምን እንደሚያስደስታቸው እንጃ በእውነት የአፍሪካ ተማሪዎች ማህበር በዩኒቨርሲቲ ውስጥ ለሁለት አመት መርጠውኝ ነበር የቸር ፐርሰናቸው አርገውኝ እኔ ነበርኩ እዛ ዩኒቨርሲቲ ከዛ የተማሪም ኦርጋናይዜሽን ውስጥ እኔን ነበር ይመር አሁንም ለዚህ ለበጎ አድራጎት ስራ እነዚህን እናቋቁም ስል እኔን መርጠውኝ ነበር እና የሚያውት ነገር አለ ማለት ነው እንደው ዝም ብሎ ምናልባት ቀድሜ ስለሄድኩ ብሎ እንደው በድሜ ደሞ ከነ የሚበልጡም አሉ እዛ ውስጥ እና ግን ያምኑኛል እና ሰላመኑኝ እግዚአብሔር ይስጥልኝ አመሰግናችኋለሁ እናንተ የምትሰሙ ያላችሁ ብዙዎቹ የላችሁ ግን ይመርጡኝ ነበር እና ተከራከርኩኝ ባካችሁ ተውብን አንገታችን ይቆረጣሉ አንዳንዶቹ ቀደም ብለው የመጡ በፈረንሳይ አርገው ሪፊጂዎችም ነበሩ እና እኛ እዚህ ደም እየተፋን እንትን ይያናል የድሮ የነበርነው ግን እንደነሱ አልጨከንም ባካችሁ ይቆይበል አይሆንም ማለት እና እንዳውም ገንዘባችንም ገንዘብማ ማን እንዳዋጣ የማን ለማን እንደተሰጣ እናቀውምና የተቀመጠው ገንዘብማ ይቀመጣ እንሰጥማል ኋላ እቺ ድርቋ ስትሰማ መርዳት አለብን እንግዲያው ብር አለ እዚህ ያሉት ራሳቸውን ይችላሉ ያው እየተቋቋሙ ነው ካቶሊክ ቻሪቲም ያቋቋማቸው ነው እሺ በራሳቸው ይሄዱ እርስ በራሳቸውም ቀደም ያለው ኋላ የመጣውን ይርዳ ብለን ያንን የተጠራቀመ ገንዘብ እንላካለን እና እንዴት እንላካለን በደርግ ልንልከው ደርግ ለራሱ ወታደር ሊያበላው እንጂ ለተራቦ ለትግራይ ልጅ ሰዎች ለኛ ወገኖች ለሲቪሉ አይሰጡማል ምን ይደረክስንል ወልድ ቪዥን የሚባል ድርጅት አለ እና ትልቅ ኦፊስ አለው ዳላስ ውስጥ ብራንች እና በወርልድ ቪዥን በኩል ለምን አንልክም እና ኤርማርክ አርገን ቀጥታ ለተረጆቹ ለሲቪሊያኖቹ እንዲያደርስ ብለን እንትን እንበላልንና ኦፊሳቸው ሄድን እዛ ዳላስ ሄደን የኤሪያ ማኔጀሩን እኛ ይሄውና እንደምታዩን ሚኒመም ወጅ ያገኘን ምን ኖርነን ከሷን አጠራቅመን ገንዘብ ይዘናል ወርልድ ቪዥን ደግሞ ኢትዮጵያ ውስጥ ለተራቡት እንረዳለን ይያላችሁ ናችሁ እና ቃልን ለአድሚኒስትሬሽን ወጭ እንደምታወጡና እንትን እንትሉና ከኛ ከደሃዎቹ ካዋጣ ነው ባካችሁ እንዳትነኩብን የምንሰጣችሁን በሙሉ አድርሱ እኔ ቃል ገባላችኋለሁ አደርሳለሁ እኔ ራሴ ዳይሬክትሊ ኮንታክት አድርጌ በሙሉ ዘንድ ሄድ አረጋለሁ ተመስገን እግዚአብሔር ይስጥሃል ነው ያለቻት ወደ 10 ምናምን ሺህ ዶላር ነበር ሰጠነው እና በሱ አለቀ እዚህ አደረሰልን እንዳደረሰም ነገረን ከዛ በኋላ ቀስ ብለው አንዳንድ ከሌላ ምስቴት የመጡም ነበሩ አይኛ የኢትዮጵያ ኮሚኒቲ እዚህ ያለ ነው መደራጀት አለብንና እንደራጅ አሉ እሺ ተባለ እኔ ያው ያኔ ሪዛይን አርጌ የለሁበትም እንዲሁ ዝም ብዬ ገብቼ የሚያረጉትናል እግዚአብሔር ይስጣቸው ኦፊሻል በሆነ መንገድ ታክስ ኤግዛምት በሆነ መንገድ አቋቋሙት የኢትዮጵያ ኮሚኒቲ አዎ ተቋቋመ በጣም እየሰፋ ሄደ ከዚህ ቀደም ብሎ ግን ልክ ይሄ የተማሪው ማህበር ደግሞ ይዙና ነበር አላልኩሽም የኢሃፓ መፈረካከስ እዚህ ሲጀምር እዛም መፈረካከስ ተጀመረ ተማሪው ኦርጋናይዜሽን አይ የተማሪው ኦርጋናይዜሽን ስለ ተማሪው ነው የሚያስበው እንጂ ፖለቲካ ውስጥ ምን አገባው የሚል እንትና አሉና ከዛ ታዲያ የተማሪው ኢንተረስት ምንድን ነው ሲባል አይ ኳስ መጫወት ምናምን ተብሎ ይሄው ፌዴሬሽን ተብሎ የእግር ኳስ የተጀመረው በዛ ነው የተጀመረው እና እግር ኳስ እንጫወታሉ እኔ ያኔ ቸርፐርሰንም ስለነበርኩ እንግዲህ ይሉኝታም ነው በሉ ተጫወቱ እናንተ ጀምሩ ተባለ በዛው ጀመሩ ዳላስ አትላንታ ሂውስተን እና ዋሽንግተን ዲሲ በእንደዛ ነው የጀመረው የእግር ኳስ ፌዴሬሽን አዎ እና አሁን በእውነት ልክ ትልቅ ተቋም ሆኖ ነው ያለው እና ኢዙና እንደዛ ያሰባስብ ነበር የምንሰባሰበው በአመት አንዴ ወይም ሁለቴ ንሰባሰብ ነበር ዋሽንግተን ዲሲ እየተሄደ ከየስቴቱ እየተሄደ እና ደስ ይል ነበር ያን ኮሙናል ሪሌሽንሺፕ አሁን የእግር ኳሱ ወስዶታል አዎ በጣም ደስ የሚል ነው በጣም በጣም ፖለቲካዎቻችን ላይ ቆይችል ነበር አንዴ ፖለቲካውም እንዴት ይቆያል ይሄው በዛም እንኳን ያኔ እንደዛ ተፈረካከሰ ከዛ በኋላም ደግሞ ብዙ ጣውረድ ነው ያለው ፖለቲካው አይቆይም ይሄኛው ቆየ ከዚህ በኋላ ከእግር ኳሱ ከመጣ በኋላ ነው እንግዲህ ቤተክርስቲያናትም መምጣት የጀመሩት እንግዲህ እንደሚታወቀው የ
ፖለቲካ አመለካከት ያለው ብዙ ይሄ ማርክሲስት ሌኒኒስት እንትን ስለነበረ ከሃይማኖትም ትንሽ ራቅ ያልነ የመጣንበት ነበረ። ማን እንደውም አንዴ ተወቅሻለሁ ዩስተን ስብሰባ ነበረንና ዳላስ የኔ ጓደኞች አብረን እንትን እንምንለው ጸሎት አንዳንዴ እነዚህ ፕሮቴስታንቶች በቲቪ ጸሎት ፕሮግራም ያረጋሉ እና እንጸልይ ሲሉ እኔ አብሬ አንዴ ጸልያለሁ። ፖለቲካ ውስጥ ይያለን ነው እንግዲህ እና እግዚአብሔር እኮ አለ ምንድነው እነ ማርክስ ያውቁት ባያውቁት ዳዝ ማተር አለመኖሩን ያረጋግጡበት መንገድ የለም። ግን በአገራችንም ሆነ በአፍሪካ በርግጥም ነጮች ይሄንን መጽሐፍ ቅዱስ ያዙ ያሳዩ አይናችንን سنጨፍን ይሰርቁ እንደነበረ ይገባኛል። ግን እግዚአብሔርን በዛው ውስጥ መክተት የለብንም እነሱ ባጠፉትና እግዚአብሔርን መኖር ካድ የለብንም ይያልኩ ከራከር ነበር። እና ስብሰባ ሂውስተን አድርገን አንድ ሁለት ጓደኞቼ እንግዲህ ከዲሲ የሚመጡት ናቸው ሞር ፕሮግሬሲቭ ይሁን ለነሱ ይኸውላችሁ እኮ ምናሴ እኮ እግዚአብሔር አለ ይላል ብሎ ምን አሉ ከበቡኝ። በተለይ የዲሲዎቹ ከበቡኝ እንዴ ምናሴ። አይ እንግዲህ በዚህ አትምጡብኝ አልኳቸው። እኔ እግዚአብሔር መኖሩን ለኔ ይስማኛል። ነገሮች በኦርደር እንደዚህ ሊሄዱ የሚችሉት ዝም ብሎ ከመሬት ተነስቶ ከኬዮስ ኦርደር ሊወጣ አይችልም። ኬዮስ ኬዮስ ነው እንትን የሚለው በኔጌቲቭ የተነሳ ኔጌቲቭ ኤኒቲንግ ትሩ ነው ሊልም ይችላል። ግን ኔጌቲቪቲው ነው ያው የሚቀጥለው። እና እግዚአብሔር መኖሩን አምናለሁ የለም የምትሉ አለመኖሩንም ማሳየት መቻል አለባችሁ። እነ ማርክስ አሉ እነ ሌኒን አሉ ለእኔ ምንም ዋጋ አይሰጠኝም። እና አለመኖሩን ፕሩቭ ያደርጉ ምን ያደርጉኝ ፕሩቭ ሊያደርጉት አልቻሉ። በላ አንተ በቃ ገና እንትን አላልክም አልሰለጠንክም ምን አሉ እንደፈለጋችሁ በቃ። ግን ተቀበሉኝ ምንም አላሉኝም አውስትም አላደረጉኝም እዛው ቀጠልኩ። ግን እንደዚህ አርጎ እንደውም ያሳጣይ ልጅ አለ እዚህ መጥቷል። አሁን ማና እንግዲህ እሱ ነው ተንኮለኛ ነው እንደዚህ አይነት ፕሮግራም ላይ ቀረብ ሲሉት ብቻ ወደ ኋላ ይላል እንጂ አው እንዲያውቀው ይየ ነው እንዲያውቀው ይየ ነው እቺን ስለሚያቀ ማነሳት እሱ ነው ያጋለጠኝ። እንደው ጥሩ ተቋማት ወጣቸው እኮ እነዚህ ሁለቱ አደለ ነው። አው የእምነቱም ተቋም እንደዚሁ ጠንካራ ነው የእምነቱ ለኢትዮጵያውያን የመንፈስ ድጋፍም ይሰጣል። እንዴ በደም በጣም ትልቅ ነገር ነው። የእግር ኳሱም እንደዚሁ በጣም አስፈላጊ ነው። በተለይ አሁን በእውነቱ የቤተ ክርስቲያናት እዛ መቋቋም ህዝቡን እንደው ተንፍሶ እንዲኖር አድርጎታል። እንደው እግዚአብሔር አምላክ አለኝ ይያለ በተስፋ 6 ቀን ሲለፋ ሆሎ በ7ኛው ቀን ቤተ ክርስቲያን ሄዶ ሁድሁድ አምላኬ አምላኬ ይቀርበለኝ ይያለ መጸለዩ ትልቅ ያአምሮ ረፍት ነው የሚሰጠው። እርስ በርስ ለመገናኘት ብዙዎቹ እንዲያውም እርስ በርስ መገናኘቱ ነው የሚያረካቸው። እግዚአብሔርስታቸው ደግሞ አባሎቹም እዛ ያሉት በየሁዱ የሰንበቴ ጠበል ምናምን አለች ታላቋው ይቋደሳይቡና አለ ይቋደሳል ከእንትኑ አባላ በጣም አስፈልጋ ነው ያ ሁሉ። አዎ ይስባ በጣም ጥሩ ነው። እና መጀመሪያ ብፁዕ አቡነ ጳውሎስ መተው የተመላለሱ ያገለግሉ ነበር። ኋላ ቤተክርስቲያንን መስረት ስንል መድኃኔዓለም ነበር እኛ እንኳን ልናቋቁም ያሰብነው። እሳቸው ከኒውዮርክ የቅዱስ ሚካኤል ጽላት ነበራቸው ይዘው መተው በሉ ቅዱስ ሚካኤል ብላችሁ ክፈቱ ብለው እሳቸው ናቸው የመጀመሪያውን ቤተክርስቲያን በ1993 በፈረንጆች 92 ነው 92 መሰለኝ እንደዛ ከፈቱልን። እና አድጎ አሁን የቅዱስ ሚካኤል በፊትም ብዙ ይታወቅ የነበረ በኢትዮጵያ ውስጥ እሱ ነው። በእርዳታ በጎ አድራጎት ሁሉ ክፍል ነበረን እና አድባራትን እየላክን እዚህ እንረዳ ነበር። ኋላ ማህበረ ቅዱሳንንም መኖራቸውን ስናቅ በእነሱ በኩል እየሄዳችሁ እያነሳችሁ ቢፎር ኤንድ አፍተር ፎቶግራፍ ቪዲዮ እያረጋችሁ እስቲ እርዳታው ከተሰጠ በኋላ እና በፊት የነበረውን አሳዩን እያል ህዝቡ አመኔታ እንዲደርሰው እዛ እንደሱ እያረጉ እየረዱን ነበረ። ደግሞ ተንኮለኞች ተነሱና ትንሽ በጠበጡት። አሁን በጎ አድራጎቱ ትንሽ ቀዝቅዟል አቁሟል የቅዱስ ሚካኤል ቤተ ክርስቲያን። አሁን ግን እየበለጠ እየተደራጀ ነው። ብዙ አብያተ ክርስቲያናትም በዛው በዳላስ ብቻ አንድ ወደ 10 እየደረስን ነው።
10 አብያተ ክርስቲያናት አሉ። በጣም ይገርማል። እየተስፋፋ ነው። አዎ። አንዳንዱ ያው እንግዲህ መከረኛ ፖለቲካም አለ በሱም ነው የሚለየው። ግን አሁን ስምምነት አለ። በጣም ጥሩ ተስማምተን ነው የምንኖረው። የማህበር በዓል ሲሆን እንደ ደመራ እንደ ጥምቀት በአንድነት ነው የሚከበረው ተሰብስቦ። አዎ። ተራ በተራ ያዘጋጃል ደብሩ። በዚህ አመት የዚህ ደብር ነው ዝግጅቱ ይባላል። እነሱ ያቀነባብራሉ። በሚመጣው አመት ሌላ ያቀነባብራል። እንደዛ ይላል። ሬዲዮ ጣቢያው ሸገር 102.1 ዝግጅቱ የቅዳሜ ጨዋታ እንግዳ ዝግጅት ነው። የዛሬ እንግዳችን የዳላስ ኗሪው አቶ መናሴ በየነ ናቸው። አቶ መናሴ ስለ እርሶም ደግሞ እንደዚሁ ላንሳ ብዬ ነው። ኑሮ በአሜሪካ ባለፈው ምን ብለው የነበረ እርሶ በአሜሪካ ለሁሉም ኢትዮጵያዊ የሚመከረው ምክር ስራ አትናቅ ነው ትክክል ብለውኝ ነበር። እና ትምህርት ከጨረሱ በኋላ ትክክል ነው እሱን እንደውም ከዚህ ከመውጣቴ በፊት አክስቶቼ ናቸው መክረውኝ ሄድኩት። እና እዚህ ያለው ያው ሃይ ስኩል እስከ ጨርሼ ዩኒቨርሲቲ ገብቼ ስራ የሚባል ነገር ሰርቼ አላቀም። በእርግጥ ተቀጥሬ እንደው በአባቴ ንግድ ውስጥ አንዳንድ ነገሮች እንዲሁ ዝም ብሎ ነካነካ አረገ እንደሆነ ነው እንጂ ስራ የሚባል ተቀጥሮ መስራት አላቀም ነበር። እና እዛ ስትሄድ እንግዲህ አሉኝ ሁለቱም አክስቶቼ ስራ የሚባል አይናቅም በአሜሪካ። የከበርቴ ልጆች ሁሉ ሆነውም ጠርገውም ሳህን አጥበውም ነው የሚኖሩት እና የሚማሩት። ያንን እንዳትንቅ ብለው ላኩኝ። እውነትም ልክ እንዳሉት እንደዛ ሆኖ ነው ያገኘሁት። በተለይ የመጀመሪያ ትምህርት ቤት ያቺ ፕራይቬት ናት ያልኩሽ ቦታ የሄድኩት ጊዜ ያገኘኋቸው የከበርቴ ልጆች ከኒውዮርክ ድረስ የባንክ ፕሬዚዳንት የሆኑ በፕራይቬት ጄት መጥተው ነው የሚማሩ የነበሩት። እንዲሁ ከዛ ሰፈር ለመውጣት ብለው ነው እዚህ የመጡት እንጂ ትምህርቱ ማርኳቸው አይደለም። እንደው በቃ እንደ ሪዞርት ነው የወሰዱት። አዎ። እዚህ መጥተው ግን ከኛ ጋራ እኔ ወርክ ስተዲ ነበረኝ አይደለም ከኛ ጋራ እንትን እያሉ ነው የሚሰሩት የነበረ። እኛ ግቢውን ነበር የምናጸዳ። የኮካኮላ ቆርቆሮ ምናምን ይወረወራል፣ ወረቀቶች ይወረወራሉ። እነሱን እያነሳን ትራሽካን ውስጥ መክተት ነው። ያም ስራ ሆነና ስራ ተብሎ ተሰጠን። ያው እሷን እየሰራን ይሰጠናል፣ የሚሰጠን ይታሰብልናል። ፍራንኩ በእጅ አይግባ እንጂ እየታሰበ ይቀመጥልናል። እና እነዚህ ልጆችም ይሰራሉ ያንን ስራ። እነዚህ ልጆች ይሰራሉ። እነሱን ሳይ እውነት እንደ አክስቶቼ የመከሩኝ እውነታቸውን ነው ነው ያሉ። እና ስራ እንደማይናቅ ሁሉም ከዚህ ሲመጡ የነበሩ እኔ ከሄድኩ በኋላ አሁን ከቆየ በኋላ ከአስር ከአስራ አምስት ዓመት በኋላ የሚመጡ ልክ የቢሮ ስራ ካላገኘም ብለው እንትን የሚሉ ነበሩ። እና እነሱን ሁሉ ኖ እንደዚህ እንትን እንዳት ያገኛችሁትን የምትቀጠሩበት ጀምሩ፣ ቀስ ብላችሁ ታድጋላችሁ እያልን እንመክራቸዋል ነበር። እርሶም እንግዲህ እንደዚህ እንደተመከሩትም ትምህርት ከጨረሱ በኋላ በሙያው ትልልቅ ኩባንያዎች ውስጥ አገልግለዋል። ትክክል። ስለ እሱ እንዲነግሩ እግዚአብሔር ይመስገን። አዎ። እኔ እንግዲህ እንደጨረስኩ ወደዚህ ይመለስና አገሬን አገለግላለሁ ብዬ ነበረ ያሰብኩት። ያ ሊሆን ሊሳካ አልቻለም፣ ያው ባለው የፖለቲካ ሁኔታ እና የተቀጠርኩት መጀመሪያ ያው ትምህርትም እየተማርኩ እያለሁ ቤንዚን ማደያ ምናምን ነበረ ትንሽ የምሰራ የነበረው እንደ ማኔጀርም ምናምን ሆኝ። ግን ትምህርቴ ልክ እንደጨረስኩ ቤተሰብ ስመሰርት በፊልዴ በተማርኩበት ኮምፒውተር ሳይንስ የፕሮግራሚንግ እንትን የተቀጠርኩት የባንኮችን ሶፍትዌር ዴቨሎፕ ማድረግ እና በዛ ለብዙ ዓመት ሰርቻለሁ። የሚታወቁ ባንኮች አሜሪካ አሉ የሚባሉት ትልቅ ባንኮች ውስጥ የሚጠቀሙባቸው እስከ ዛሬ ድረስ ሶፍትዌሮች ብዙዎች እኛ ዴቨሎፕ ያደረግናቸው ናቸው። እና የታወቁ መስሪያ ቤቶችም ከዛ በኋላ መጀመሪያ ከገባሁበትም ወጥቼ ኢዲኤስ የሚባል ኤሌክትሮኒክ ዴታ ሲስተምስ የሚብለ ተቋም ነበረ። እዛ ውስጥ ተቀጥሬ እዛም ውስጥ በጣም በቢሊዮን ዶላርስ የሚያወጣ ሶፍትዌር ነው ዴቨሎፕ ያደረግ ነው። ያ ሁሉ እነ ሲቲ ባንክ፣ እነ ቼዝ፣ እነ ዌልስ ፋርጎ የሚሏቸው በሙሉ የሚጠቀሙባቸው የነዛ ሶፍትዌሮች ናቸው። ኤቲንቲም እንደዚሁ። ኤቲንቲ ደግሞ ኋላ ወደኋላ ከእንትን ውጭ ቴሌኮም ነው። ከዛ ወጥቼ ከጓደኛ አንድ ጓደኛ ነበረኝ ኢዲኤስ የሚሰራ ኤቲንቲ ይቀጠራል እሱ። እና ሲቀጠር እንግዲህ ብዙ ጊዜ እርስ በራስ እንረዳዳለን እና እረዳው ነበረ። እና እዛ ያውቃል የኔን እውቀትና ምናሴ ምን ታደርጋለህ እዛ፣ ይሄ እኮ ጥሩ ይከፍልሃል፣ በዛ ላይ ስራውም ሞር እንትን አንተን ሳቲስፋይ የሚያደርግ አይነት ነው
ኒው ዴቨሎፕመንትስ አሉ እና ለምን እዚያት መጣም አለኝ። እነቱም እንዳለኝ ሄድኩ እዛ ላንድ አምስት አመት የሚሆን ለኤቲኤንቲ ሰርቪስ ሰርቻለሁ እና የኤቲኤንቲን እንትን ካልኩ በኋላ በቃ ልቤ በፍጹም ሊያርፍ አልቻለም። አገሬ መግባት አለብኝ የሚል እና ከዛ እንዳጋጣሚ ሆኖ እናቴ መጣ ነበር ልትጎበኘን። እህቴ ይዛለች እህቴ ጸንሳ ልትገላገል ስትል ለማረስ ብላ መጣ ነበር እና እዛው በመኪና አደጋ አረፈች እና አይ እንግዲህ እኔ ከእንግዲህ እዚህ ሆኜ ምን ሰራለሁ ሀገሬ ልግባ እንጂ ብዬ ተስፋ ቆርጬ ያኔ ነው ሪዛይን አድርጌ እንትን ሪታየር ያደረኩት። እህቴ ያሉት ባለቤት ሆን ነው አይደለም? እህቶ እህቴ እህቴ ታናሽ እህት። የሚገርመው ባለቤቴ ደግሞ ልክ በ18 አመቱ በዛው ቀን እሷን በመኪና አደጋ እንዲሁ አረፈች። አዎ የዛሬ አመት አልሞላትም ባለቤቴ። በጣም ያሳዝናል። በጣም ያሳዝናል። ግን እኔ ደግሞ አንዳንድ ነገሮችን የማየው ከመንፈሳዊ አንጻር ስለሆነ ብዙም አልጎዳኝም። መንፈስ ቅዱስ እያገዘኝ ነው። አዎ በጣም በጣም። እና ምን አገባህ በእግዚአብሔር ስራ የሚለው ይታየኛል። እና ምን አውቀዋለሁና አዝኜስ ምን እደርሳለሁ የሚለው እንትን ውስጥ ነው። ልክ ነው። ስለ ባለቤቶ ትንሽ ብናወራ ደስ ይለኛል። ወይዘሮ ርብቃ ተስፋዬ ናቸው ባለቤቶ። ልክ ነው። እንግዲህ እርሶ ስራ ላይ እያሉ ነው እሳቸው ወደዛ የመጡት አይደለ? ትክክል። እስቲ ንገሩን። አዎ ርብቃ ከአስራ ሁለተኛ ክፍል እንደጨረሰች የግሪክ መንግስት ኢትዮጵያ ባለውለታችን ናትና ምን እናድርግላችሁ ብለው ስኮላርሺፕ እንስጣችሁ ብለው ኦፈር አድርገዋል ጃንሆይ ያኔ። እና ጥሩ እንግዲያው የእኛ ልጃገረዶች አሉ ነርሲንግ ማጥናት የሚፈልጉ ለነሱ ስኮላርሽፕ ስጡልን ብለው ጃንሆይ ናቸው መርቀው 12 የሚሆኑ ልጃገረዶች ግሪክ ሀገር ሄደው እንዲማሩ አረጉ። እዛ ተምራ ልክ እንደጨረሰች በጨርሻው ገደማ ላይ ነው እንግዲህ ደርግ የመጣው። እነሱም እንግዲህ እንዴት እንመለሳለን ኢትዮጵያ ብለው ሁሉም ናቸው ሁሉም ቀሩ። ያው በሪፊውጂ አሳይለም ጠይቀው ወደ አሜሪካ መጡ። ከዛ ውስጥ አንዷ የኔ ባለቤት ናት እና የጓደኛዬ እህት ስለሆነች ጓደኛዬ ወደ ዳላስ ነው የተመደበችውና እዛ ተቀበላት። አገር አሳያት ብሎ ነበር የላካት። እኔ እሺ ብዬ ተቀበልኩ። በእውነትም እንግዲህ ስንታይ የህልዋ ነገር ሆነና ተዋደድን። በቃ በዛው ተጋባን ማለት ነው። እሷም ነርሲንግ በፊልዷ ስራ እየሰራች 44 አመት ሙሉ አገልግላለች። እዛ ቤለር ዩኒቨርሲቲ ሆስፒታል የሚባል አለ፣ እዛ ውስጥ ነው ያገለገለችው። በ79 የተጋባ ነው። የመጀመሪያውን ልጃችንን ናሆምን በ80 ወለድ፣ ሁለተኛውን 7 አመት ቆይተን የወለድ ነው። በላይ በላዩ መውለድ እዛ ሀገር ከባድ ነው የሚሆነው። ስራ እየተሰራ አይቻልም ብለን 7 አመት እረፍት ከተደረገ በኋላ ሁለተኛው ልጃችን ተወለደ፣ ሄኖክ የሚባለው እና ናሆም እግዚአብሔር ይባርከው ሁለቱንም ዲያቆን እንዲሆኑ አድርገናል። ዲያቆን ነበሩ ግን አልቀጠለ ሁለተኛው። የመጀመሪያው ናሆም ግን እየተንገራገረም ቢሆን እድልም ባያገኝ ያው ያገለግላል፣ እስካሁን ቀጥሎበታል። ናሆም እንግዲህ የኢትዮጵያ ተማሪዎች ማህበር ፕሬዚዳንትም ነበረ። ልክ ነው። የአባቱ ነገር ተከትሏል። በትምህርትም በኩል እንደዚሁ እንግዲህ የእርሶን ፈለግ ተከተለ እንዴ? እንዴ እሱ ይበልጠኛል እንጂ እግዚአብሔር እኔ ላሳካ ያልቻልኩትን ለልጅህ ሰጥቼዋለሁ ብሏል መሰለኝ። እሱ ፒኤችዲውንም ጨርሷል ከ7 አመት በፊት። ናሳም ያገለግል ነበር እየተማረ አንድ ሴሚስተር ናሳ አንድ ሰምስተር ትምህርት ቤት ዩኒቨርሲቲ እያለ ማስትሬቱን እስኪጨርስ ድረስ እንደዛ እያደረገ በናሳም ሰርቷል እና ጥሩ እንዲያውም በናሳ ትልቅ ሽልማት አግኝቷል። ጨረቃ ላይ ፍላይ ያደረገች የአሜሪካ ባንዲራ ሁሉ ተሰጥቶታል። በጣም ጥቂቶች ናቸው፣ ጥቂት ሴኔተሮችና እሱ ምናልባት የናሳው ፕሬዚዳንት ምናምን ጥቂቶች ናቸው ያ ጊፍት የተሰጣቸው። እንዲህ በጣም ትልቅ ስጦታ፣ ትልቅ አዋርድ ነው የተሰጠው። እና የዛም ዩኒቨርሲቲ ኦፍ ፒትስበርግ ነው ፒኤችዲውን ያገኘው። እዛም እንደተመረቀ ወዲያው ራንድ ኮርፖሬሽን የሚባል ትልቅ ድርጅት ነው፣ ሪሰርች ስለሚወድ የሪሰርች ድርጅት ውስጥ እዛ ውስጥ ነው አሁን እየሰራ ያለው።
የልጅ ልጅ አሳይቷል እንግዲህ የልጅ ልጅ ያሳየኝ ትንሹ ሁለተኛው ሄኖክ ነው አዎ ሄኖክ አዘል የሚባል የ11 አመት ጎረምሳ አድርሶልኛል አዎ ስለዚህ ያጫውቶታል እሱ ያጫውቶ ነው አዎ እሱ እዚሁ በአካባቢው ስለሆነ እዛው ዳላስ ውስጥ ነው ያለው በቅርብ ነው ያለው አንድ ብሎክ ነው ከኔ አፓርትመንት ተከራይቶ የሚኖረው የመጡ ዊኬንድ እኔ ጋር ነው የሚያጠፉት ከልጁ ጋር የመጡ ከዳላሱ ኗሪ ከንግዳችን ካቶ መናሴ በየነ ጋር ያደረግነው ጨዋታ የመጀመሪያው ክፍል ይህን መሳይ ነበር። ሁለተኛውን ክፍል ከጥቂት ደቂቃዎች በኋላ ይዘንላችሁን ቀርባለን። ለአሁኑ ለመሰናበቻችን ይህን ዘፈን መርጠንላችኋል። ሸገር የእናንተ ነው።